وسط عدولا خيارا عدولا مالت مرت امه تشادر جناچوال كنتم خيره امه انجالو دغنا دمو فتحاويا نادر جناچوال ولبيه مسر سرا بجتا فكار لا يتمسرت سلوانا بفتنه ومتمرن ناني زندا مرقوچنا فتحاويا نادر جياچوالو ينا لا نغرنيوچ وري جروات مالت وسط مالت عدولا خيارا عدولا ثلاث عين ترجمه لو ما عندنا كالفت امه كله يبلطاچو يتمرطاچو عندنا دمو بفتح يمستمروا قالوا بالتاس متندسات هونو مالك يهن يدركوت لمدينا ولتكونوا شهداء على الناس ليلوچو حزبوش لاي مسكاريوچ تهونو نو ويكون الرسول عليكم شهيدا ملكتنياچو دمو لنانته مسكاري ديونلاچو بيي نو ምስክርነት የሚቀጠረው አንድ ሰው ታማኝነቱ ሲታወቅ ወስላጣ ሰው ውሸታም አወናባጅ ሰው ምስክርነት አይቀበለም ዳኛ ምስክርነት ሲጠራ አንድ ነገር የሰው የጀርባ ይጠና ነው የሚባለው እና ምን አይነት ሰው ነው የሰው ወሸት ይታወቀ ነው ሆስፒታልና በሌብነት አሽበርባሪነት ይታወቀ መሆኑ ከታወቀ ማንም ፍርድ ቤት አይቀበለም ይሄ ብቁ አይደለም ሌላ ሰው አንዱ ነው የሚለው ማለት ነው አላህም ልክ እንደዛው ነገው መልቂያማ ሲሆን ፍጥረታቶችን ያነሳ አንስቶ ተመቃብር ያቀርባቸዋል እና ያንዳንዱ ኡማ ጌታ ሲቀርቦ ይጠየቃል አላላቅ ነብይ የተላከላቸው በተለይ ነገሌ ነገሌ ልከላችሁ ነበር ለምን አልተቀበላችሁ ለምን አልተከተላችሁ ብሎ ይጠይቃቸዋል ማለት ያኔ ሲጠይቃቸው ክደት ያዋጣል መስሏቸው እንደለመዱ ማጃአናን በሽሪ ወላ ነብይላ አረኛ ነብይ የሚባል ነገር መጥቶልና ያቀብ ማንም አልነገረን አላስተማረንም ብለው ግግም ይላሉ እንዴ እንዴት እንትላላችሁ ከሌ የተባለ ነብይ ልክ የለም ዲኑ ህልክ ያልነበረም ሁዲ ልክ ያልነበረም ኢብራሂም ልክ ያልነበረም ሲል ሁላችንም አናቅም ይላሉ እንትታርጎ ልክ ነው ማለት ስለዚህ አንየለ መላእክ ያው ማስረጃ አቀርባለሁ ይላል አላህ Subhanahu Wa Ta'ala ስለዚህ አቅረብ ከፈለክኛ መናጠው ነገር የለም ይላል እና ማን ነው በማስረጃነት የሚጠየቀው በሚባልበት ጊዜ ለሁሉም ኡመት ለነብዩላህ ነው ኡመት ኡመተ እስላም ነው የሚጠራው ማን ነው ምስክር ይሰጣል ለኢብራሂም ኡመትም እኛ ነን የምንጠራው ለሙሳ ኡመትም እኛ ነን የምንጠራው ይተኩኑ ሹሃዳ አለ الناس በሰዎች ላይ ምስክርነት ይጠራላችሁ ለምን ምስክርነት የሚቀጠረው በታማኝነትና ፍትሃዊነት የታወቀ ሰው ነው ማለት ኡመቱን በኡመት ነው የሚያስተሰረው በግለሰቦች ሳይሆን ማለት ቀውሙን ወህ ነብዩላህ ወህን አስተባብለዋል እንቀበልን ብለዋል መጨረሻው ማአብል መጥተን ያጠፋቸው ድረስ ማለት ግን ነብዩ መልቂያማ ሲጠየቁ ያን ወንጀላቸውን ለመሸፈን ይክዳሉ ማለት በማአብል ጠፍተው እንደገና ያው በነብዩ ጋር መጣላታቸው ምክንያቱም ሆኖ የታወቀ ጉዳይ ነው ግን እነሱ ባጋጣሚ ተፈጠረ ተቆጥቶ እንደሚሉት እንደዛ አደረጉት እንጂ ነብዩ ጋር ከሱን ነብዩ ጋር አላያያዝም ነብዩ መጥቶ አልተቀበልንም ካሉ ነው አደጋ መሆኑ አወቁ በዱንያ በማዕበል ጠርጎናል አሁን ደግሞ ጀሃነም ሊያስገባ ነው ማለት ነው ያው ይክዳሉ ለተ ያዋጣ መስሏቸው ማለት ነው ስለዚህ አላህ Subhanahu Wa Ta'ala ሌሎችን ኡመቶች አንጥቻ አስመሰክርባቸዋለሁ ይላቸው የሙሐመድን ኡመት አስመሰክራለሁ ስላቸው እንዴት እንዲሆናል አላህ ማፍታ አይደል ሙሐመድ ኡመት አላፈሲኒን ከኛ በኋላ 6000 አመት ቆይቶ ነው የመጡት እኛ ዘመን አልነበሩ በእኛ ሀገር አልነበሩ ምስክርነት እኮ የሚሰጠው ያይነ ምስክር ነው ሰው በጊዜው ተገኝቶ ያየውን የታዘበው ነው የሚመሰክረው የለዱ ያልተፈጠሩ ሰዎች እንዴት በእኛ ላይ ይመሰክራሉ ይላሉ ማይ ከራከሩ ታላባስ አይ ሆነ መንገድ ብቻ ሰውየው ተጨባጭ መረጃ ካለው ህግ ባካል መገኘት ሸርጥ አይደለም እነዚህ ሰዎች ለመመስከር ብቁ የሚሆኑበት መስፈርት ይኖራቸዋል ያስካለ ድረስ በዘመናቸውና በሀገራቸው አለመገኘታቸው እንኳን አይከለክላቸውም ይላቸዋል እሺ ለማንኛውም እነሱ ታቃላቸው አጣቁም ተብሎ ይጠይቃሉ እና ቃልን ካሉ እንዴት እንዲያወቁ ራሳቸው ያቀርባሉ መረጃው ግን እናንተ በጊዜው ስለለሉ ብላችሁ ማገድ አትችሉም ይላቸዋልና ኡመተል ኢስላም ይጠራል ግን መጀመሪያ እነዚህ ሰዎች
ያው ቀድም እንዳልኳችሁ ጀርባው ይጣራል ምስክርነት የሚመጣ ሰው ማንም ድርየ ምሳብር ከሰጠው ጭምጣር ወሸተ መስክሮ ይሄዳል አይደል እንደዛ እንዳይሆን አለቃላቸው ባለቃቸው ይጣራሉ ታማኝ መሆናቸው እና ወይኩን الرسول شهيدا عليكم አሁን ህዝብ በህዝብ ደረጃ ነውና ህዝብን የሚወክለው ነብዩ ነብዩ ይጣራና ያንተ উম্মቶች በኑህ উম্মቶች ላይ መመስከር ይችላሉ ወይ ብዬ ጠይቀዋለሁ ይችላሉ ብሎ ሱቅና ተሰጠ ይቻላል አላባስ ማለት አይ አይሆንም ብዙ አልነበሩም እንዴት አውቀው ካለ እዛ ጊዜ ያው ይጋፋተዋል ማለት መመስከራቸው እና ወይኩን الرسول شهيدا عليكم على انكم عدول فمسكرت ነገር ትክክለኛ መሆናችሁን ብቃታችሁን መለፈኛ ተመስከረላችሁ ያኔ ብቃታችሁ ተረጋግጧልና ተብሎ ይመጣሉ ለምስክርነት ማለት ለዛ ነው ማዘጋጃችሁ ኸያረን ዑዱል ያደረኳችሁ ይላል ማለት ነው ወሌላውም ነው የሚስማቱ እንደዛው ነው በዛው ማለት ይከተላል ዝሩ ወደ ይመጣል እና ይተኩኑ ሹሃዳ አለናس ወይኩኑ الرسول ሙዘኪ ለኩም ማለት ነው እንዴ አለይኩም ሸሂደን የኔ উম্মቶች ምንም አይነት ውሸት አይናገሩም ታማኞች ናቸው ብሎ ዕቅና ይሰጣቸዋል መልእክተኛው ከዛ በኋላ መታች ተመስከራላችሁ وكذلك كما هديناكم الى الصراط المستقيم ወደቀተኛው መንገድ በፍቃዳችን እንደመራናችሁ ሁሉ ኢላ جعلناكم امه محمد امه وسطا امه عدولا ማለት ፍትሃዊ উম্মቶች አድርገናችኋል የጌታ ፍቃድ መከበር አለበት ሐቅና ባጢል የሚለየው በጌታ ትእዛዝ ብቻ ነው ብላችሁ እንድታምኑ አድርገናችኋል ማለት ኸያርም አድርገናችኋል ሁሉ ግዜ የጌታ ትእዛዝ ከመጣ ቢከብዳችሁ እንኳን የራሳችሁን ፍላጎታችሁ ለጌታ ፍላጎት መታድሩ በመሆናችሁ ምርጥ উম্মቶች ናችኋል ኩንቱም ኸይራ উম্মቲን ኡኽሪጀት ሊናስ ዳራ በማለት ለኡመቱ አላህ Subhanahu Wa Ta'ala ማአረግ ሰጠ በጧቸው ማለት እነዛኞቹ ግን የጌታን ትእዛዝ በመንቀፋቸውና በመተቸታቸው ሶፋሃ ተባሉ እነዚህኞቹ ወሰት ተባሉ ማለት ኡዱላን ኸያራ ምን ማረክ ተሰጣች ስለዚህ በጧአና በማዕሲያ ነው የሰው ልጅ የሚመዘነው ማለት ነዛ ማለት ኪታቦች ነበሩ ንሸፍጥ ሲሰሩ ሶፋ ወደ ሶፋ እንደ ተወረዱ ተፈቃ አነት ማለት ዑለማ አነት ወደ ሶፋ አነት እነዚህኞቹ ደግሞ በጧአ ጌታን በመታዘዛቸውና ቅንነት በማሳየታቸው مستقيمين تبارو معنا عندنا عدول خيار يميلي ما عرقس انتسطناك يهنن يادرقنا ولا من دنو على لتكونوا شهداء على الناس فالزهق قطامي يهو عادل النتاجو متكين مستقيم مواناجو صلة رقاق قطا نزي أمتوش ناتو تليلا أمتو اللي يبلتو فحق يتعوقو بيه يوم الكيامة لليلوش أمتوش لشفت انوشو ማስረጃ አድርጌላ ቀርባችሁ ፈድጄ ነው ይላል። እና ቀድም እንዳልኩት የኖህን ሰዎች፣ ኢብራሂምን ሰዎች፣ ይሁዲን ሰዎች በሙሉ ጌታ ሲያቀርባቸው መልካማ ለምን አልተቀበላችሁም ሲባሉ እኛ ነብይ የሚባል ነገር አልመጣልንም ብዛት ተባል ሰማን ብሎ ዋሻል። ያኔ উম্মተ መሐመድ ይመስከራል ይያቀርባቸዋል። ለምስክርነታችሁ ደግሞ በቃት ተዝኪያ የሚሰጣችሁ ነብዩ ነው ወይኩን الرسول عليكم شهيدا መለክተኛው መጀመሪያ ያንተ উম্মቶች ሌላ উম্মቶች ላይ ለምን ነብያትን እንዳስተባበሩ ሲጠየቁ ከደዋል እነዛ የካዱ উম্মቶች ማስረጃን ጡብን አይናችን ዳፈር ብለዋል እና ያንተን উম্মቶች ለዚህ ነገር በመስክርነት አጭቻቸዋለሁ ብቃት አላቸው ወይ መሐመድ উম্মቶች ታማኝ ናቸው ወይ ብዬ ጠይቀዋለሁ አሁን ይችላሉ ካለ ከጥራቸዋል አይችሉም ካለ ግን ይዛ ጊዜ ይቀራል ኢላላ አላህ Subhanahu Wa Ta'ala ስለዚህ ወመል ቂያማ ሲሆን ነቀሙ ኑህን ነቀሙ ሁዲን ነቀሙ ሳሊህን በሙሉ ለምን ነው ነብዮችን ያልተቀበላችሁትና ያልተከተላችሁት ብሎ ጠይቃቸው ማጃአና ቢሽሪ ወላ ነዲር ፈቀድ ጃአኩም ቢሽሩ ወነዲር ኢላላ አራልክ ያለው የታወቁ ነብያቶች የኢብራሂምን ማያቃለን እንዴ ኑህን ማያቃለን ስንም ያል ነብይ ልክ ያልመጣልን ስላላችሁ እንዴ ዳውስ በዛ ኬዝ አይደለም ለይጣፋችሁት ማበል ለምን ነው ያጥለቀለቃችሁ ታዲያ ሙሐን ታልካዳችሁ ቆሙር ደሞ ንፋስ ለምን ነው የጠራረጋችሁ ሰና አለ ምሪሃን ሰርሰርን ይተባል ሲሉ አራኛ እናቀ ቅርታ አድርግል ሱብሃንአላህ አይ የማከወራን ለከተ ምስክር አመጣለሁ ማን ነው ምስክርም ይመጣው উম্মተ መሐመድ ሲሉ ይስቃል
نوح يبال نبي جايتنا ناكم بلو كادو يمن وجه أصحاب الأحقاف هود يبال نبي ناكم مالو مدين وجه صالح يبال نبي ناكم مالو نانته نقر تاك الله جوهو يقولو يتأيكنا لنجان مالو هاو ناكال لن فرطنو ناكال لن جي نمذكران بس هذا من كل ننتل تولد يجو عن نبرا جو برسورة سندقنا عقابي قونو دقنا سورو يزهال مالو يعني ما ينزل مبتلا ما تبقى مالك ينصاد الله نا عندي سو كوبا مسكرنا ميكربو يشلان له وقال له مالك يشلوا يا يتكسرتون قرشي كسرت بقوته والنبى بيجي ويعند سونو نا تقول دي هلا شو عندي فرجة شو بقاو موسى بقاو بسلا الله من الله يتمسكرنا شو إلى السورة سمعت عايش قريلو يا مرساد الله نعم فمحمد لا يورد القرآن أنت قال نوع لله ليت أي قال مالك يعني قال نوع لمن قال ما أنت قال يواش شال مالك نوع هاي واش تلذي ينوح أن الصعب دم بالقات كرم من دي من دي وانا يا إبراهيم إنك الصعب فإتن نيوتو ساتن دي ما قدو تال نقر كرم من دي يا فراؤون الصعب نقر كرم من دي أنت متوشي كهونا مر رجاج من جاج نانت نوع يانتن مرجع تمركزه نمن مسكره يا يهونم تال يا راس غدين يا امي واطان كونه كن يان تمركزه نمن مسكره يعني لا ومن اصدق من الله الى الله يبلته ما انو نتيال يما اني قال نو يان تكلهنيا تاريخ نو نانو نقص عليك احسن القصص يلا دي منغر انا اني قال نو القران استان دي قال هني قالو شي هونه نغير يتم اني دمو الواش لكن هناك نغري اشتوالو يهيك وانا منشاكي اصد اشتوالو اصد اشتوالو فاكا انجدهو ما قد اشتوال هذا لمن دنيا هولو ما عبن مطوه يترارجه نبيونو هم بات تكر نورو لمن دنو نفاس مطوه اندزه ادرهو لمن دنو فراؤن كنت سراوي تهمرت بحاري قباو موساني جا سادس قاره لمن بل فاكا ارتالو ولي جهنمي باعده بمالك انا لزيه معرقا بيش انده انو الى الله سبحانه وتعالى سلزينيا بمنهجاتنا بممرياتنا تسألنا كراساتنا الفن يا عالم الهزبوش بمولو ومسكرنات ببلاينات من مكراكريا انهونا الدن مالات من اهل شرفنا يلوشو نبيا چون كدو بدنيا لا يتلاعيه عدقا سلباهونو يا سايبك اچو دمو جهنم لالا مقباس كراكرو يلم ناتما قاعدوش نبراتو بلن كا الله قنقو من مرجان ستعلنا مالات يهنو قدية أمة الإسلام شرف فما أنه كبراج لأن إنيا قرآن عمنا نبت سرطة نبت أكبرنا وكواننا ولذا لأنهم تزكي آيات تيجيك على النبي هون إنيا لنا وقونا تلذا درجان بقوائد لنا ما الله يوم فكاروهون تلاشى شالان بستكر أنت راس قرآن ميسر رابت من نبارسون كوانا بلالا عندك راسو الربتي صوت تم سلالك قرآن إيه كم الصلاة وآت الزكاة جالة سنت ملايين مسلمين وصلاة ما يسجدوا زكاة ما يسجدوا سنتنوا صلاة زني عادل نين كتان قرآن وصلاة عليك على والكل نجلوش ممسكر كرتون يراسي تتكستاش تلوها النوم على متكين يهو نتقن النقزة صلاف الصالح نتقن بزي الدرجة يمت أهلو يأن نسو فلق دي موضة مكة ليوفقوا نزالي كلاك للشلاء المالك وكذلك جعلناكم وسطا لتكونوا شهداء على الناس على بقية الأمم مالتنا قوم نوح وقوم إبراهيم وقوم هود وقوم صالح يبتل المالت على الناس على الأمة مالتنا ويكون الرسول ملك تنياتشو إن أنت محمد دقمو عليكم شهيد المزكية إن أنت يعني أمة وجه مسكر لهونو بقنا عجو قلو وكنا يسأل لنا أنت يسنوك أنها تمركزاتك وتمسكراتك ونهي مسكرنا تاتك ونهي سرقاتك ونهي لاتك مالك